ሰላም ጤና ይስጥልኝ ውድና የተከበራችሁ የናቲ አፕ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር የተመሰገነው ሰላም ነኝ። እናንተ ጋር ሁሉ ሰላም ሁሉ መልካም? እኔ ጋር እግዚአብሔር የተመሰገነው ሁሉ ሰላም ሁሉ መልካም። እንደተለመደው ዛሬም ባሪፍ መረጃ ተመልሼ መጥቻለሁ። ብዙዎቻችሁ ጠይቃችሁኛል። ዛሬ መፍትሄውን ይዤላችሁ መጥቻለሁ። እዚህ ስልኬ ላይ የምታዩቸው ስክሪን ላይ የምታዩቸው አፕሊኬሽኖች በጠቅላላ አሁን የተጫኑት ቀፎ ላይ ነው ወይም ኢንስታል ሳረጋቸው እኛም ኢንስታል ስናረጋቸው ብዙዎቻችን ቀፎ ላይ ነው ኢንስታል የሚሆኑት። ያ ደግሞ ምን ችግር ይፈጥራል? አንደኛ የቀፎአችን ሚሞሪ እንዲሞላ ያደርጋል። ሁለተኛ ደግሞ ስልካችንን ቀርፋፋ ያደርጋል ብዙ አፕሊኬሽኖች በጫን ቁጥር ማለት ነው። ስለዚህ ዛሬ የማሳያችሁ እንዴት ሚሞሪያችን ላይ አፕሊኬሽኖችን ኢንስታል ማድረግ እንደምንችል ነው። ቀፎ ላይ ኢንስታል ሳይሆኑ ሚሞሪያችን ላይ የሚሞሪያችንን ቦታ ተጠቅመው ስክሪን ላይ ልክ እንደዚህ እንዲመጡ እንዴት ማድረግ እንደምንችል አሳያችኋለሁ። እንደተለመደው ቪዲዮን ላይክ በማድረግ ጀምሩ። የእውቀት ትንሽ የለውም ያወቅኩትን ይዤላችሁ መጥቻለሁ። ወደ ዛሬው ትምህርታችን ከማለፋችን በፊት ሰብስክራይብ ካላረጋችሁ በቀዩ ሰብስክራይብ የሚላለ ሰብስክራይብ ካረጋችሁ በኋላ የደውል ምልክት ከጎን ትመጣላችኋለች። የደውል ምልክቱን ነክታችሁ ኦል የሚለው ምርጫ ላይ በማድረግ የምለቃቸውን ምርጥ ቪዲዮዎች ለእናንተ ይደርሷችኋል ማለት ነው። ወደ ትምህርቱ ልመልሳችሁ። በቀጥታ ወደ ስልካችን ሴቲንግ እንገባለን። ቪዲዮን ላይክ በማድረግ ጀምሩ። ከዛ በፊት አንድ ነገር ላሳያችሁ። ስልካችን ሴቲንግ ውስጥ ከገባም በኋላ ማለት ነው አፕስ ወይም ደግሞ አፕ ማናጀር የሚል ነገር አለ። የስልኮቻችንን አፕሊኬሽኖች በጠቅላላ የምናገኝበት ማለት ነው። እኔ ጋር አፕስ ነው የሚለው እንነካለን። ከዛ አንድ አፕሊኬሽን እኛ ከጫናቸው አፕሊኬሽኖች አንዱን እንነካለን። ለምሳሌ ላሳያችሁ። ከዛ ስቶሬጅ የሚል ነገር ልክ እንደዚህ ይመጣልናል። ስቶሬጅ የሚለውን እንነካለን። ልክ ስቶሬጅ የሚለውን ስንነካ ማለት ነው እንደምታዩት ክሊር ዳታ የሚል ነገር አለ። ከጎን ደግሞ ያው ክሊር ካች የሚል ነገር አለ። የመጣው ይሄ ብቻ ነው። ሌላም ከጫናቸው አፕሊኬሽኖች ባክ ብዬ ላሳያችሁ። ሌላም አፕሊኬሽን ልክ እንደዚህ በተመሳሳይ ማለት ነው ከጫንኳቸው አንዱ መከፍት ለምሳሌ ይሄንን ከፈትኩኝ። ከዛ ስቶሬጅ የሚለውን እነካለሁ። አሁንም እንደምታዩት ክሊር ዳታና ክሊር ካች የሚል ብቻ ነው ያለው። ስለዚህ እናንተም ልክ እንደዚህ ታያላችሁ። አንዳንድ ስልኮች እኔ እንደዚሁ ሰፖርት ያደርጋሉ፣ እንደዚሁ ይሰራሉ። ነገር ግን እኔ በማሳየው መንገድ ማለት ነው ሁሉም ስልክ ይሰራል ይሄን ነገር። እሺ ወደ ስር እንወርድና እዚህ ጋር አባውት ፎን የሚል ነገር አለ። አባውት ፎን የሚለውን አንዴ እንነካለን። አባውት ፎን የሚለውን ከነካን በኋላ ሶፍትዌር ኢንፎርሜሽን የሚል አለ። ሶፍትዌር ኢንፎርሜሽን የሚለውን እንነካለን። ከዛ ልክ እሱ ስንነካ እዚህ ጋር ቢውልድ ነምበር የሚል ነገር ይመጣልናል። ቢውልድ ነምበር የሚለውን 7 ጊዜ ቶሎ እንነካለን። ቢውልድ ነምበርን 7 ጊዜ ቶሎ ከነካን በኋላ ያው ሚስጥር ቁጥር ከጠየቀን ሚስጥር ቁጥራችንን እናስገባለን። ከዛ ባክ እንላለን። ባክ እንልና አሁን አባውት ፎን ከሚለው ስር አዲስ ነገር ተጨመረው ዴቨሎፐር ኦፕሽንስ የሚል ነገር ማለት ነው። ስለዚህ ዴቨሎፐርስ ኦፕሽንስ የሚለውን አንዴ እንነካለን። ወደ ውስጥ እንገባና ልክ እንደዚህ ወደታች እናወርዷለን። ወደታች እናወርድና እዚህ ጋር እንደምታዩት ፎርስ አሎ አፕስ ኦን ኤክስተርናል የሚል አለ። ይሄን አንዴ እናበረዋለን። ይሄን ካበራን በኋላ ባክ ብለን አንዴ ወደ ኋላ እንመለስና ቅድም ወደ ገባንበት የስልኮቻችንን አፕሊኬሽኖች በጠቅላላ የምናገኝበት አፕስ ወይ አፕ ማናጀር ነው። እኔ ጋር አፕስ ነው የሚለው እሱ ውስጥ እንገባለን። አሁን ቅድም የከፈትኩትን አፕሊኬሽን ላሳያችሁ። አንዱን አፕሊኬሽን ከጫን ውስጥ እንከፍታለን። ከዛ ስቶሬጅ የሚል ነገር እናገኛለን። ስቶሬጅ የሚለውን እንነካለን። አሁን አያችሁ ቅድም ክሊር ዳታና ክሊር ካች የሚል ነገር ነበረ። አሁን ምን የሚል ተጨመረ? ቼንጅ የሚል ነገር ተጨመረ። ይሄ አፕሊኬሽን ምን ላይ ነው የተጫነው? ኢንተርናል ስቶሬጅ ወይም ቀፎ ላይ ነው የጫነው ማለት ነው። እኔ የጫንኩት እንደዛ ነው። እናንተንም ምን ላይ እንደተጫነ ልክ እንደዚህ ያሳያችኋል። ስለዚህ ምን ታረጋላችሁ? ቼንጅ የሚለውን ትነካላችሁ። ስልካችሁ ላይ ሚሞሪ ካርድ ሊኖር ይገባል። ቼንጅ የሚለውን ስትነኩ ማለት ነው ኤስዲ ካርድ ያስመርጣችኋል። ኤስዲ ካርድ ላይ ታረጉትና ልክ እንደዚህ ያመጣላችኋል። ሙቭ ትሉታላችሁ። ሙቭ ስትሉት ማለት ነው በቀጥታ አሁን የኔ ወዲያው ቀየረው። ኢንተርናል ስቶሬጅ ላይ ያረጋው ኢንተርናል ስቶሬጅ ላይ ነው። አሁን ቀይሮታል። ሌላም አፕሊኬሽን ቀይሬ ላሳያችሁ። እሺ ወደዚህ አሁን ለምሳሌ ከጫንኳቸው አፕሊኬሽኖች ውስጥ አንዱን ቅድም ለምሳሌ የከፈትኩት ይሄንን ላሳያችሁ። ስቶሬጅ የሚለውን እንነካለን። ኢንተርናል ላይ ነው ያለው። አሁንም ቼንጅ የሚለውን እንነካለን። ከዛ ኤስዲ ካርድ የሚል አለ አይደል? ኤስዲ ካርድ የሚለውን እንነካለን። ከዛ ሙቭ የሚል ያመጣልናል። ሙቭ የሚለውን እንነካለን። እንደምታዩት መቁጠር ጀመረ። እንደ ሜጋባይቱ ይለያያል። እንደ አፕሊኬሽኑ ሜጋባይት ማለት ነው ፍጥነቱ። አሁን 52% ላይ ቆሟል። ስለዚህ ምን ታረጋላችሁ? እንደዚህ ያደረጋችሁ
የጫናችኋቸውን አፕሊኬሽኖች በጠቅላላ 100% ጨረሰ። አሁን ወደ ሚሞሪ ሆነ ማለት ነው። አሁን ሚሞሪ ካርድ ላይ ነው ያሉት። ስለዚህ እናንተ ስልካችሁ ላይ የጫናችኋቸውን እነዚህ ሁሉ አፕሊኬሽኖች አሁን እኔ ቀፎ ላይ ነው ኢንስታል የሆኑት ቀፎ ላይ። አሁን ልክ እንደዚህ አድርጋችሁ ቀፎ ላይ የጫናችኋቸውን አፕሊኬሽኖች ወደ ሚሞሪ መጫን ትችላላችሁ ማለት ነው። ሚሞሪ ላይ መጫን ኢንስታል ማድረግ። ይሄ ጥቅሙ ምንድነው ካላችሁኝ፣ አንደኛ ስልካችን በጣም ስፔስ ይኖረዋል ወይም ደግሞ ሚሞሪ አይሞላም ማለት ነው የቀፏችን። ሁለተኛ ደግሞ ስልካችን ፈጣን ነው የሚሆነው፣ ቀርፋፋ አይሆንም ማለት ነው። በጣም ለዚህ ይጠቅመናል። ስለዚህ ብዙ አፕሊኬሽኖች ራን የሚያደርጉት ምን ላይ ነው? ሚሞሪ ካርድ ላይ ነው ማለት ነው። እንደዚህ አድርጋችሁ ኢንስታል የሚሆኑበትን ስቶሬጅ መቀየር እንችላለን ማለት ነው። ዋው! ላይክ እያረጋችሁ እለፉ። ሐሳብ፣ አስተያየት፣ ጥያቄ ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ምርጥ የቴክኖሎጂ ትምህርቶችን በነፃ ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ድረስ ባላችሁበት የምድር ጫፍ ሁሉ ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።